ሰላም ወደ ሉሉ ሳልሲ ሬሲፒስ እንኳን በሰላም መጣችሁ ኢየሩስ ነኝ ውፍረት ለመቀነስ የምናደርገው ጥረት ከሰውነታችን ግስቃሴ ጀምሮ እስከምንበላው ምግብ መምረጥ ድረስ በጣም አስተማሪ ፈታኝ ሂደት ነው አንድ ሁኔታም ረኛ ምግብ ወይም ግስቃሴ በሂደት ያካበት ነው የተጠራቀመ ክብደት በፍጥነት ያጠፋው የብዙ ጥረቶች ንብረና ትዕግስት ግን ወደምንፈልገው የሰውነት ክብደት ያደርሰናል ዛሬ ፓፓያ ጁስ የሰራንበት ምክንያት ከነዚህ ጥረታችን አንዱ እናደርገው እንዴት እንደሚረዳን ለማሳየት ነው። ወደ ጁስ አሰራሩ እንሄዳለን በቀሪው 3 ደቂቃ ደግሞ ለምን እንደሚጠቅመን እናያለን። ፓፓያውን አጥበን ካደረቅነው በኋላ ቆዳውን እንጠዋለን ፍሬውን እናወጣና አነስ አነስ አድርገን እንቆርጠዋለን ለመጥመቅ እንዲመቸን። ወደ መጥመቂያችን እናደርገዋለን። ማር አንድ ሾርባ ማንኪያ ወይም ሻይ ማንኪያ አንድ መውደዳችን ጣፋጭ እንጨምርበታለን ማንፈልግ ከሆነ መታም ይችላል ለጤናችን ነው ፍሬዎቹም ጥቂት እንጠቀማለን እርጎ ሁለት ሾርባ ማንኪያ ውጭ ሀገር ላለን እርጎ ኦርጋኒክ ሲሆን ይመረጣል ምንም አይነት ፍሌቨር ወይም ደግሞ ጣዕም የሌለው ፕሌን እርጎ መሆን አለበት። ሩብ ማንኪያ ቀረፋ የተፈጨው በረዶ ቀዝቃዛ ነገር ሲሆን ጁስ ደስ ይላል። በረዶና ውሃ እንደ አስፈላጊነቱ የተፈጨውን እንጨምራለን። ፓፓያ ሎው ወይም የቀነሰ ካሎሪ ካላቸው ፍራፍሬዎች አንዱ ነው። ብዙዎቻችን እንደምናውቀው በምግብ የምናስገባው ካሎሪ እና በቀን እንቅስቃሴያችን የምናቃጥለው ካሎሪ ካልተመጣጠነ ሰውነታችን ይጨምራል። እንዴት እና ምን ያክል የሚለውን የሚወስነው የእያንዳንዳችን ሜታቦሊክ ሪአክሽን ነው። ፈጣን ሜታቦሊዝም ያለው ሰው ያዘገመ ሜታቦሊክስም ካለው ሰው እኩል ቢበላ እንደ ዘገምተኛው አይወፍርም። ምክንያቱም የገባውን ካሎሪ በፍጥነት ማቃጠል ሰውነቱ ስለሚችል። ስለዚህ ውፍረት የሚያጠቃን ወይም ደግሞ ሎው ሜታቦሊዝም ያለን ሰዎች ካሎሪ የቀነሰ ምግብ እንደ ፓፓያ ብንበላ ውፍረትን ለመቀነስ ጥረታችን ይረዳናል። ሁለተኛው ፓፓያ ውስጥ ያለ ፓፓያን የሚባል ኢንዛይም የብላናውን ፕሮቲን በተሻለ ፍጥነት እንዲሰባበር እና በትንንሽ ንጥረ ምግብ መልኩ ሰውነታችን እና ሴሎቻችን እንዲጠቀሙበት ያግዛል። በእድሜ ብዙ እንቅስቃሴ ባለማድረግ እና በሌሎች ምክንያት የምግብ አለመፈጨት የሚፈጥሩብንን መጓተቶች እና ችግሮች ፓፓያ አይነት የተፈጥሮ ኢንዛይም ተጠቅመን ስራውን ማፋጠን እንችላለን። ገበያ ላይ እንኳን ከፓፓያ ኤክስትራክት የተደረገ መድኃኒት ተብሎ ለዳይጀስቲቭ ኤድ ተብሎ ይሸጣል። ምግብ በተገቢ መልኩ ከተፈጨ አሁንም ውፍረት ለመቀነስ የምናደርገውን ጥረት ያግዛል። ሶስተኛው ከፍ ያለ የፋይበር ይዞታ መኖሩ ነው። ፋይበር ደግሞ በደማችን ውስጥ ያለ የስኳር መጠን ቶሎ ከፍ ብሎ እንደገና ውድቅ ከማለት ይልቅ በአግባቡ እንዲሆን ያደርገናል፣ ይረዳናል። በዚህም የተነሳ ሙላት ይሰማናል፣ ቶሎ አይርበንም። ፋይበር በአንጀታችን ውስጥ የሚፈለገው ንጥረ ምግብ ተወስዶ ቶሎ ቦታ እንዲለቅና ጥሩ የመጸዳጃ ቤት የመሄድ ልምድ እንዲኖረን ያደርጋል። ከድርቀትም ይከላከልናል። ይህም ለሰውነት ለመቀነስ ጥረታችን አስተዋጽኦ ያደርጋል። የፓፓያ ፍሬው ለብዙ ነገር ለባክቴሪያ ህመም ለመቀነስ ጉበት ለማጽዳት ለብዙ ነገር ጥሩ እንደሆነ ይነገራል። ፓፓያም ሆነ ፍሬው አንታይኦክሲደንት አላቸው። ያ ማለት ጉበታችንን ወይም ሌሎች የሰውነት የውስጥ አካላችንን ያጸዱልናል። ያም ደግሞ ስራቸውን በትክክል እንዲሰሩና የተፋጠነ ሜታቦሊዝም እንዲኖረን ትልቅ አስተዋጽኦ ያደርጋሉ። በጁሳችን ውስጥ እርጎ ጨምረናል። እርጎና ፈርመንትድ የሆኑ ሌሎች ምግቦች ጥሩ ባክቴሪያ ያላቸው ወይም ፕሮባዮቲክ። እነዚህ ባክቴሪያዎች ምግብ በሆዳችን እንዲፈጭ ትልቅ ቦታ አላቸው። ቫይታሚን ኬን በሰውነታችን ለመስራት፣ መጥፎ ባክቴሪያዎችን ከሰውነታችን ለመከላከል እንደ ይስት እና ፈንገስ ያሉትን። ገበያም ላይ በውድ ዋጋ ፕሮባዮቲክ ዳይጀስቲቭ ኤድ ተብሎ ይሸጣሉ። ስለዚህ እርጎ የተፈጥሮ የምናገኘው ምንጭ ነው። እንጠቀምበት። ምግብ በልተን በተገቢ ሁኔታ እንዲፈጭና የማያስፈልገው ቶሎ ቦታ መልቀቁ ለሰውነታችን መቀነስ ትልቅ ቦታ አለው። ክብደታችን ወደ ጡንቻ መጎልበት እንጂ ከወገባችን ዙሪያ በቦርጭ መልኩ እንዳይጠመጠም አዘውትረን ካሎሪው ትንሽ የሆነ የፋይበር መጠኑ የበዛ ምግብ እናዘውትር። ፍሬው ጁሱን ስለሚያምረው ሲናመን ለጣዕሙ እና ብዙ የጤና ጥቅም ስላለው ጨምረናል።
ማጣፈጫዬ ግድ ማር መሆን የለበትም ሙዝም ካለ ያጣፍጣል ጤናማ ምርጫም ነው ፓፓዬ የትኛውም ዓለም ብንኖር በተመጣጣኝ ዋጋ የምናገኘው ፍራፍሬ ነው ከምግብ ቅዳችን ውስጥ እንክተተው ያለን ለዛሬ እና በቃለን ጠቃሚ ነገር ይዘን መምጣት እንድንቀጥል አብርቱን አዲስ ከሆናችሁ ሰብስክራይብ አድርጉና ቪዲዮ በለቀቅን ሰዓት ወዲያው አገኙን ሼር በማድረግም አግዙን እስከሚቀጥለው ቪዲዮ እስከምናያችሁ መልካም ጊዜ